ጥቆማም በፖሊስ ክትትል እያንዳንዷን ነገር እንቅስቃሴ በምርመራ የደረስበት አንዳንዱ ሰው በጣም አስቀድሞ ሰልጥኖ የተዘጋጀ፣ አንዳንዱ በቅርብ ለጥፋት ድጋፍ ለመስጠት የገባ፣ አንዳንዱ የጥፋት የጦር መሳሪያ በ27 ዓመት ጊዜ ውስጥ በተለያየ ቦታ ተደብቆ በተፈለገው ሰዓት ስራ ላይ መዋል በሚችል መልኩ ተዘጋጅቶ የተቀመጠ፣ አንዳንዱ ደግሞ በቅርብ የጥፋት ተግባራቸውን በጀመሩበት ሰዓት ዝግጁ ያደረጉት የጦር መሳሪያዎች ናቸው። እነዚሁን ሁሉ አስተባብረው አዲስ አበባ ላይ ከግንባር ባልተናነሰ መልኩ ምናልባትም በበለጠ መልኩ አዲስ አበባ የሀገራችን ርዕሰ መዲና እንደመሆኗ የብዙ ዓለም አቀፍ ድርጅቶች መቀመጫ፣ የአፍሪካ ህብረት መቀመጫ እንደመሆኗ ትንሿ ነገር ዋይ ዋይ ተለያየነ፣ ዋይ ዋይ ተለያየነ። ጆ ባይደን ጆ ባይደን ጆ ባይደን ተለያየን ተለያየን። ሶፍት ምናምን በደርዘን አዘጋጁ። ተለያየነ ተለያየነ ተለያየነ። እንዴት ናችሁ? እንኳን ደህና መጣችሁ። ሰላም ሰላም ብያለሁ ውድ ቤተሰቦች። ተለያየን ተለያየን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ቢላል ተማም፣ እንኳን ደህና መጣችሁ ሰላም ብያለሁ። እንግዲህ ዛሬ እንግዲህ የሰማነው ነገር ተአምር ነው። ኢትዮጵያን የነካ እኮ ድሮም የለውም በረካ ተብሏል። እስኪ ገባ ገባ በሉ። እኔ እያመሸሁ ነው የምመጣው። በነገራችን ላናድዳለሁ። ላይክ ሼር እያደረጋችሁ እስኪ ግቡ። ዋይ ዋይ ተለያየና፣ ዋይ ዋይ ተለያየና። መልእክት ካላችሁ መልእክት ካላችሁ ለጆ ባይደን ማለት ለዛኛው ሰውዬ ይዞላችሁ እንዴት ማለት ነው። ዋይ ዋይ ተለያየና የሚለውን ዘፈን እስኪ አሰሙኛ እንዴ። ዋይ ዋይ ተለያየና፣ ዋይ ዋይ የት ልንከባለል ነው? እንዴት ናችሁ? ሰላም ናችሁ? ያማን ናችሁ? ኢትዮጵያን የነካው የለውም በረካ ተብሏል። ከድሮ ከጥንቱ ማለት ነው። አትንኳት ኢትዮጵያን፣ ኢትዮጵያን አትንኳት ስትባሉ አሰሙም። እሺ፣ ጆ ባይደን ጆ ባይደን ጆ ባይደን ወስጌት አልገባሉ። ትሬኒንግ ላይ ነኝ አለቃቀስ ማለት ነው። አለቃቀስ ትሬኒንግ ላይ ነኝ። እንግዲህ ሁላችሁም ሶፍት ምናምን እያዘጋጃችሁ የኔ ብዙ ሶፍት አለኝ፣ ብዙ ሶፍት አለኝ። ለዛኛው ለድሮ አባታችን መልእክት ካላችሁ ጻፍ ጻፍ አድርጉና እንድናስተላልፍለት ማለት ነው። አይመስላችሁም? ዋይ ዋይ ተለያየና፣ ኢትዮጵያን አትንኳት፣ ኢትዮጵያን አትንኳት። ረሱል ሰለላሁ ዐለይሂ ወሰለም እንኳን ፍትሃዊ መሪ አለ ኢትዮጵያ ምድር፣ ካልደረሱባቸው የማይደርሱ እዛ ሄዱ ብለው ለአስሓቦች ተናግረው የዛኔ በረሱል ዘመን ማለት ነው። የተሰደዱባት ሀገር ፍትሃዊ አገር ኢትዮጵያ ናት፣ ካልነኳት የማትነካ ከነኳት ግን የምታጠፋ ኢትዮጵያ የምትባል ሀገር አለች። እሷን ከነካቻት ያ እንግዲህ የሁላችሁ እንግዲህ የንጹሃኖች ደም ይፈርዳል ስላችሁ በምክንያት ነው። የንጹሃኖች ደም ይፈርዳል። ወላሂ አላህ ዝም አይልም። አላህ እንደ ሰው አይደለም። አላህ እንደ ሰው አይደለም። ላይክ እና ሼር አድርጉ። አምሽቼ ነው የገባሁት። በዚህ ሰዓት መግባት አልነበረብኝም እና ዱአ አድርጉ፣ ዱአ አድርጉ። ኢትዮጵያ ሊያጠፋ የመጣ ለሱ እንዲሆን ማለት ነው። ኢትዮጵያ ሊያጠፋ የመጣ ለራሱ እንዲሆን እና ደግሞ የምታስተላልፉት መልእክት ካላችሁ ጻፉ በደብዳቤ ማለት ነው። ይዞላችሁ ይሄዳል እዛ እንትና ሰማይ ቤት ማለት ነው። ለዛኛው ለአባታችሁ ያደርስላችኋል። እንዴት ናችሁ? እንዴት ነህ? ተመችቶሃል ወይ?
ቻይና እዚህ ነሽ እንዴ? ብፈልግ አጣሁሽ። እንኳን ደስ አለሽ። የሊጥ ጠበቃ ታመመ። አዎ፣ ሊጣችንን ጠጥተው ተቅማጥ ነው አሉ የያዘው። ይህን ሰውዬ ተቅማጥ ተቅማጥ ነው አሉ የያዘው። እና ሁላችንን ሰላም ብያለሁ። እንኳን ደህና መጣችሁ። ተቅማጥ ነው አሉ የያዘው። አስለቃሽን እየፈለግኩ ነው። የአረቦች ነገሩ፣ አረቦች አስለቃሽ አያውቁም። ሰው ሲሞት ሲጀመር እነሱ አያውቁም። ከኢትዮጵያ አስለቃሽን መድባለን። ዋይ ዋይ የሚል ማለት ነው። ዋይ ዋይ ተለያየን፣ ዋይ ዋይ ተለያየን የሚሉት እያልን ማለት ነው። አንተን አምነን ነበር እኮ ጉድ አድርገህን ሄድክ፣ ለማን ሰጥተህን ሄድክ እያሉ ነው አሉ። ለማን ነው አደራው? ጆ ባይደንዬ፣ ለማን ነው አደራው? ለማን ተውከን? የት እንንከባለን? አንተ ነው ምን እኮ ነበር፣ አንተ ካውነን ነበር እያሉ ነው አሉ። ወደዛ ሰፈራውን እያሉ ነው አሉ ወገኖቼ። ለአረቦች አድርሱ። ቲክቶክ መንደር ምን አለ? እኔ ቲክቶክ አልገባሁም፣ ቲክቶክ አልገባሁም ዛሬ ወላሂ አልገባሁም። ምን አለ? እኔ ብዙም አልገባም ቲክቶክ በነገራችን ላይ በጣም የሚያስጠላኝ እና ወይ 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 እየተለማመድኩ ነው። ትሬኒንግ ላይ ነኝ። የደስታሽ ምንጭ፣ የደስታሽ ምንጭ፣ የደስታዬ ምንጭማ፣ የደስታዬ ምንጭ ምንድን ነው? የኢትዮጵያ ሰላም ነው የደስታዬ ምንጭ። ጮኩ እንዴ? ተኝተዋል እኮ እኔ እጮሃለሁ። በደረቀ ሌሊት እየገባሁኝ ዋይ ዋይ ተለያየ ነው። እስኪ ማልቀስ ማስለቀስ የሚችል ወይንም ደግሞ አልቃሽ ፈልጉ። እናዘጋጅ ሁሉንም ነገር። ሊጥም ከሌለ አቦካኩ አቦካኩና ማለት ነው። ለጆ ባይደን ትንሽ እናቅምሰው። ኑዛዜ ላይ ነው አሉ። ሊጤን አደራ ሊጤን አደራ እያለ ነው አሉ። ሊጤን አደራ እባካችሁ፣ እባካችሁ ሊጤን አደራ፣ ሊጤን አደራ እባካችሁ፣ እባካችሁ ሊጤን አደራ። ዶናት ደግሞ ማን ነው? የት ነኝ አለ ሲስኮ። መጣኔ ቤት ትሬኒንግ ላይ ነኝ እኔ። ዋይ ዋይ እያልኩ ነው። እኔ ዘይነብ እባላለሁ። እንግዲህ ካላወቀኝ ዘይነብ እባላለሁኝ። እንግዲህ ዛሬ ማለት ነው ኢትዮጵያን የነካ የለውም በረካ በሚል ርዕስ ነው የመጣሁት። ኢትዮጵያን የበደለ ንጹሃኖችን የገደለ ፈጣሪያችን መልስ አለው። እሱ እንደ ሰው አይደለም። እና እንዴት ናችሁ? እንግዲህ በቱርክ መንግስት እንተካዋለን። ለምንድን ነው በቱርክ መንግስት የምንተካው? እኛ መንግስታችን አለን፣ አብያችን አለን። ማንንም አንፈልግም ከአብይ ውጪ። ከአብይ የተሻለ ሰው አይኖርም። ከአብይ የተሻለ ሰው አለ ብዬ አላስብም። ምንም ቢል ምንም ቢል ያው ከጥፋቱ እንትን እያልን ያው አብያችን ይኖርልን። ዋይ ዋይ ተለያየን፣ ዋይ ዋይ ተለያየን የሚለውን እየዘፈንኩ ነው ማለት ነው። ማን የዘገበው ሀዲስ ነው? ምኑ ምኑ ነው ሀዲሱ? እኔ ሀዲስ አወራሁ እንደውም። እኔ ዋይ ዋይ ልል ነው የመጣሁት። ተወኝ፣ ዋይ ዋይ ልል ነው የመጣሁት። ትሬኒንግ ላይ ነኝ። የምን ሀዲስ አመጣህብኝ ደግሞ? ዱአ አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተምሬ እንኳን ደህና መጣሽ። ወአለይኩም ሰላም ወራህመቱላሂ ወበረካቱ ቢላል። እኛ ዱአ ባናረግ ራሱ አላህ ሱብሓነሁ ወተዓላ ሌላኛው ጌታ ሁሉንም ተመልካቹ ዓለምን በአንድ የሚያዩ ይመለከታል። የንጹሃኖች ደም መፍሰሱን ያያል እሱ ራሱ ማለት ነው። ወላሂ አላህ ዝም አይልም። አላህ እኮ እንደ ሰው አይደለም፣ እንደ ሰው አይቸኩልም፣ ግን ዝም አይልም ደግሞ
በዳዮች ዝም ብለው እንደፈለጉ እንዲኖሩ አያደርግም። ዋጋቸውን ያገኛሉ። ብቻ እናንተ አትበድሉ ሰው፣ ወላይ ሰውን አትበድሉ። አንቺ ባይ ባይ ወይ ወይ አትበይ። ለኸይር ያርገው። ምን ነው ለኸይር የሚያደርገው እንዴ? ለምን ወይ ወይ ነው የምለው? ትሬኒንግ ላይ ነን። አንተ ወይ ወይ ብለህ አንተ ምን አስጨነቀ? እንዲድን ትፈልጋለህ እንዴ? የኢትዮጵያ ጠላት ማዚ፣ እንኳን ደህና መጣሽ። ዶናት ግን ምንድን ነህ? ዶናት ምንድን ነህ? ቆይ እስኪ ንገረኝ። አንተ የንጹሐን ሞት ያስደስትሃል እንዴ? ዶናት ያስደስትሃል? ኢትዮጵያን የነካ የለውም በረካ፣ ምንም በረካ የለውም። ኢትዮጵያን የነካ ገብቷል። ለዛ ነው እንሻላ እልም ይበል እሱ ሰውዬ። እልም ይበል እልም ይበል። ገና ሁሉም እልም ይላሉ ኢንሻአላ። ምክንያቱም ንጹሃኖች ናቸው እየሞቱ ያሉት፣ ንጹሃኖችን ነው እያስገደለ ያለው። ዋይ ዋይ ተለ እኔ ብቻዬን ወይ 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 አልልም። ሀዋ ነይ ቶሎን አብረን ወይ ወይ እንበል። ዋይ ዋይ ተለያየና፣ ዋይ ዋይ ተለያየና። አንተን አምነን ነበር የተንከባለን ነው። ዋይ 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 ተለያየና። ለማን ጥለህ ነው የምትሄደው? ዋይ ዋይ ተለያየና። ተው ተው አትሄድም። ወላሂ እኔ ሙድ ሊይዝ ነው የወጣ አፈር ቢ ውሸታ የኔ ቆንጆ፣ ለምንድን ነው አፈር የምበለው እንዴ? የመዳም ሩዝ እያለ እኔ ለምንድን ነው አፈር የምበለው? ለምን ብዬ ነው አፈር የምበለው? ውሸታ መታመሙ ነው እንደ ውሸታ የምትይ? አይ ሌላ ታደሰ አጎትሽ ወይ ወይ እያለ ነው። ኑዛዜ እየተጻፈ ነው። የሊጡን ነገር አደራ፣ የተራረፈ ሊጥ ካለ ለሚንከባለሉት ስጡልኝ እባካችሁ እያለ ነው። አዎ እንደ ነፍ ናቸው እነሱማ፣ ነፍ ናቸው። ዋይ ዋይ ተለያየ ነው ለው። እኔ እኮ ራሴ በራሴ ነው የሚያስቀኝ። ጀሚላ ዋአሊኩም ሰላም ወራህመቱላሂ ወበረካቱ፣ እንኳን ደህና መጣሽ። እንግዲህ ስገቡ ዋይ ዋይ እያላችሁ ግቡ። እሺ ዋይ ዋይ እያላችሁ ግቡ። እንሻላ እስኪ መልካም ነገር አውሪ። ብዙ የሚያሳዝን ነገር አለ ሀቢብቲ። ምንድን ነው የማወራው? ምን እያወራው ነው ያለሁት? ዋይ ዋይ ተለያየና፣ አንተን አምነን ነበር የተንከባለል ነው። ዋይ ዋይ ተለያየና፣ ለማን ሰተህን ነው የምትሄደው? ዋይ ዋይ ግጥሙ ጠፋኝ። የሙስሊም ሸርሙጣ እኔ ምን ማለት ነው? አሁን የጠቀሽው ቃሉ ምን ማለት ነው? እኔ አላውቀውም። አንቺ እየኖርሽበት ስለሆነ አንቺ ነሽ የምታውቂው። ገባሽ? ማውራት የፈለግሽውን የኔ ቆንጆ ማለት ነው። እኔ ስለሌለብኝ ስላልሆንኩኝ ምንም አይጨንቀኝም። ዋይ ዋይ ሌላን ለማን ተውካት? ጆ ባይደንዬ ሌላን ለማን ትታት ነው የምትሄደው? ኧረ ተዋት ይሄድ። ኧረ ተዋት። ሌላ እየተሳደበች ነው። ሌላ ጨንቋታል። መንከባለል ያታ ጆ ባይደን ድረስልኝ እያለች ነው። እባክን አትሄድባት። እኔ ዘይነብ አንቺ እንዳልሽው ብሆን ማለት ነው እንዲህ ይገለጥና ምናምን ነገር ነበረ፣ ግን እኔ እንደዚ አይነት ልጅ አይደለሁም። እኛ ጋር እንደዚ አይነት የለም። እናንተ ጋር ነው እንደዚ አይነት ያለው። ገባሽ? የአማራ ሴት ጋር እንደዚ አይነት የለም። የአማራ ሴት በልጅነቷ ነው የምታገባው፣ በልጅነቷ ነው የምትሰተረው። አንቺ ያልሽውን ቃል እኛ አናውቀውም፣ የአማራ ልጆች ማለት ነው። ገባሽ?
አንደርስታንድ አርጊ። እኔ አላቅም የአማራ ሴት በትዳር ነው የምትታወቀው፣ እኔ ደግሞ ባለ ትዳር ነኝ። አንቺ ያልሽውን ቃል እንግዲህ እኔ አልጠራውም ስሙን፣ አንቺ ያልሽውን ቃል አንቺና የአንቺ አይነቶች ናቸው የሚጠቀሙት። ገባሽ? ለዛ ነው እና እኔ የፈለግሽን ብትይ ስለማይደንቀኝ አሁን አንቺ መግቢያ ቀዳዳ ስላጣሽ መንከባለሊያ ቦታ ስላጣሽ የምታውቂው ስድብ ነው። እኔ አልሰድብሽም፣ ምክንያቱም እኔ ማንነቴ የተከበርኩና የተከበረ ሰው የወለደኝ ያሳደገኝ ነኝ። ስለዚህ እኔ አልሳደብም። እባክሽን ጅንታዬ ከቤቴ ውልቅ በይ። እኔ ጋር ሊጥ የለ ምን የለ ምን የለ። ድርሻሽን ሂጂና ከጆ ባይደን ተቀበይ። ምን ምንድን ነው የምትሰጠኝ? በይ ሊጥ የተራረፈ ካለ እዛ እየጻፉ ነው ኑዛዜ ማለት ነው። እሱን እሱን ቼክ አድርጊ። እኔ ቤት ምንም የለበት መጪ ሊጡንም ጨርሳችሁታል እናንተ። ሊጥ የለኝ ምን የለኝ ምን የለኝ። የመዳም ሩዝ ነው ያለው እንግዲህ። እና አንቺ ለምትሳደቢው ስድብ እኔ ቦታ የለኝም፣ ምክንያቱም ስላልሆንኩኝ ስላልሆንኩኝ። ኦኬ እሺ። ዋይ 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 እያላችሁ ግቡ። እሺ ዋይ ዋይ እያላችሁ ግቡ። ትሬኒንግ ላይ ነኝ። አስለቃሽ እየመረጥን ነው። ዋይ ዋይ በሉ፣ ዋይ ዋይ በሉ። ዋይፋይ አይደለም ያልኳት፣ ዋይ ዋይ በሉ። ምንድን ነው ገና ገባው? ጆ ባይደን ሆስፒታል ገባ፣ ጆ ባይደን ሆስፒታል ገባ እና ኑዛዜ ላይ ነው። ሊጤና ደራ እያለ ነው። ዋይ ዋይ ተለያየና፣ ጆ ባይደንዬ አንተን አምነን ነበር የተንከባለል ነው። ዋይ ዋይ ተለያየና። ምንድን ነው ላይክ አድርጉ፣ ሼር አድርጉና አድርሱልኝ። አይ ሌላ ሊጡን በብድር ነው የወሰዳችሁት ከእናንተ? እናንተ ሊጥ አላችሁ እንዴ? ሊጥ እኮ የሚኖርሽ መጀመሪያ የምታበቅልበት መሬት ሲኖርሽ ነው። ምንድን ነው አንቺ ጋር ያለው? እናንተ ጋር እኮ ድንጋ ነው ያለው። ድንጋ ላይ ጤፍ ያበቅላል እንዴ? ምን ሆነሽ ነው? ሊጡማ የአማራ ማኛ ነበር የኔ እናት። ወሰዳችሁት እንጂ ወሰዳችሁት እንጂ ሊጡማ የአማራ ገባሽ? ከየት ያመጣችሁትን ነው በብድር የምንወስደው? እኛ ተበድረን አናቅ፣ ለምነን አናቅ። የምትበደሩት እናንተ፣ የምትለምኑት እናንተ። ሌላ ተብያው ብዙ አታናግሪኝ። እኔ ብዙ መናገር አልወድም። ገባሽ? አገር ያወቀው ፀሐይ የሞቀው ነው። አገር ያወቀው ፀሐይ የሞቀው ነው። እና እኔ ብዙ ነገር አታስለፍልፊ። ተግባባል? ጨነቀሽ? ሌላዬ ጨነቀሽ? ጆ ባይደን በቃ ሊሰራበትሽ ስለሆነ አሁን ጨነቀሽ? በብድር በምን ትያለሽ? ተበድረን አናቅም እኛ፣ አበድረን እንጂ የአማራ ልጅ ተበድሮ አያውቅም። ማኛው የት መሰለሽ የሚበቅለው? ማኛው የት መሰለሽ የሚበቅለው? መጀመሪያ ሊጥ ለመሆን እህሉ የት ነው የሚበቅለው ብለሽ ይህንን አይምሮሽን አሰሪ። ስታሰሪው የዛን መልስን ታገኘዋለሽ። ተግባባን? የኔ ቆንጆ ዋይ ዋይ እነ ቁልቋል የት ሄዱ? ሊንከባለሉ? አዎ ጆ ባይደን እንዳይሞትባቸው እነሱ እኮ አያፍሩም። ሊንከባለሉ ወይ ተከትለ ነው እንሂድ ሊሉ ይችላሉ፣ አይታወቅም። ነገሩ ተከትሎት ቢሄዱ ያዋጣቸዋል አይመስላችሁም? እሱም ስለማይመለስ ከዚህ በኋላ ተከትሎት ቢሄዱ ያዋጣቸዋል። እንደ ቁልቋል የሚያበቅልበት እና ማኛ ጤፍ የሚያበቅልበት ተበድራችሁ ነው ትለኛለች እንዴ? ውይ ያለ እወይ ያላችሁ እናንተው ራሳችሁ። ዋይ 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 የመሄድህ ነው ወይ? ዋይ ዋይ ግጥም ንገሩኝ፣ እኔ ልበልላችሁ ግጥም ጻፉ እያነበብኩ ማለት ነው። ዋይ ዋይ መሄድህ ነው ወይ? ዋይ ዋይ ጆ ባይደንዬ፣ ዋይ ዋይ ለማን ጥለህን፣ ዋይ ዋይ የምትሄደው፣ ዋይ ዋይ ተለያየና፣ ምርኮኛ ሁላ እኛን ነው ምርኮኛ። ሌላዬ አይ ልፊ ብልሽ እኮ ነው። የሁላችንም ማንነት በግልጽ የሚታወቅ ነው። ኦኬ
ማንነትሽን አትካዥ፣ ማንነትሽን አትደብቂ። እኛ የሚያሳፍር ማንነት እያለንም ሌላ እንዳትቦልኩ አትተው፣ አትቃጠል። ግጥም ጻፉልኝ፣ እኔ ዋይ ዋይ እላለሁኝ። ዋይ ዋይ ተለያየ ነው። ዋይ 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 አሁን እኮ አትፍረዱባት። አንደኛ ሰውየው ሊሰናበት ነው፣ ሁለተኛ ምንም ነገር አልቋል፣ ሊጡም አልቋል፣ ሁሉም ነገር አልቋል። ለዛ እኮ ነው የምትሳደበው። አትፍረዱባት። አዎ አዎ፣ ዱአ አድርጎ፣ ወላሂ ዱአ አድርጎ። ዋይ ዋይ ተለያየ ነው። ዋይ ዋይ ለማን ጥለህን ዋይ ዋይ የምትሄደው? ዘንሹ እንዴት ነህ? እንኳን ደህና መጣ። ቆይ ጆ ባይደን ወታደሮቹ ለጁንታ ሰጠ እንዴ? ምን ምን ነው ይሄን ያህል እንደ ጁንታ በሺዎች ማረካችሁ? ማንበቡም ጠፋኝ። ነ ዋይ ዋይ አይባልም፣ ይባላል። ለእናንተ ይባላል። ለእናንተ ዋይ ዋይ ራሱ ሲያንሳችሁ ነው። ለጆ ባይደን ሲያንሰው ነው፣ የምር ሲያንሰው ነው። እስኪ ሼር አድርጉ፣ ሼር አድርጉ፣ አድርሱልኝ። እሺ ብሌንዬ፣ እንዴት ነሽ? እንኳን ደህና መጣሽ። እንግዲህ ዋይ ዋይ እያላችሁ ግጥም እየጻፋችሁ ግቡ። እኔ ያው ዋይ ዋይ ልል ነው የገባሁት፣ ሌላ ምንም የለኝም። ዋይ ዋይ ተለያየና እኛ እኮ ለረጅም ዓመት የምትቆይ መስሎን ነበር። ዋይ ዋይ ተለያየ፣ ግማሽ መንገድ ላይ ምነው ጥለህን ሄድክ? ዋይ ዋይ ተለያየና አዎ አዎ፣ ሌላ ሌላ ሌላን እንዳታወጧት፣ ሌላን እንዳታወጧት፣ እንዳትጎልኳት። ለማንኛውም ውድ ቤተሰቦቼ ማለት ነው፣ ዱአ አድርጉሽ አላህ እንዳነሳልን። ኢትዮጵያን የነካ ኢትዮጵያን የጠላ ኢትዮጵያን የገደለ ንጹሐኖችን የገደለ አይደለም እሱን፣ ሁሉንም በቃ በዚህ እንትን ውስጥ የተሳተፉትን ገዳዮችን ያጥፋልን ከኢትዮጵያ ምድር። እውነቴን ነው የምላችሁ፣ ያጥፋልን ሌላንም ጭምር ማለት ነው፣ ሌላንም ጭምር ያጥፋልን። ዋይ ዋይ ተለያየና አትስደቧት፣ አትስደቧት። እናንተ እሷ ጋር አትውረዱ። ዋይ ዋይ ተለያየና ግጥም አጽፉም እንደ እኔ እኮ ግጥሜን ጨረስኩ ይዤ የመጣሁት እንግዲህ ግጥሜን ጨረስኩኝ ይዤ የመጣሁትም። ሰላም ከመለስ ጋር መልእክት አለኝ። እሺ መልእክትሽን ልጻፍ፣ እስክሪብቶ ደብተር ምናምን አቅርቡልኝ ልጻፍ። እሺ ንገሪ፣ ቶቶሎ ቶቶሎ ንገሪ ልጻፍልሽ። ለእንትና ማነው ስሙ፣ ለሱ መልእክት ካላችሁ ማለት ነው እኔ እጽፋለሁኝ፣ እይዛለሁ፣ አስተላልፍላችኋለሁኝ። ከወራሽ አይቀር እንዲህ ቁም ነገር አውሪ። እኔ ቁም ነገር ነው እኮ ያወራሁት፣ መቼ ቁጭ ነገር አወራሁኝ? ምንድን ነው ቁም ነገሩ? እስኪ ድገምልኝ እና ላወራ። የትኛው ነው አሁን ካወራሁት ውስጥ ቁም ነገሩን ንገረኝ። ቆይ ቀለማችሁ ማን እያነሳው ነው? አሁን ጻፉ ንገሩኝና ልጻፍና ደብዳቤውን አስተላልፍላችኋለሁ። ዋይ ዋይ ተለያየና አስቱ እንኳን ደህና መጣሽ። አመሰግናለሁ። ወይ ሌላ ተናዳለች። ሌላ አትናደጅ፣ ሰላም አውሪጅ፣ አትናደጅ። በንዴት የሚሆን ነገር ምንም የለም። እሱ እንደሆነ አይመለስም፣ አይመለስም። እኔ ተነግሮኛል፣ እዩ ጭፋ ነግሮኛል እንደማይመለስ። ተስፋ ቁረጭ፣ ተስፋ ቁረጭ። እሱ አይመለስም። እሺ እኔ እኮ አልተኛም። ይኸውልሽ ይህን ሰሞን ሌሊት ሌሊት ላይ በመግባት ጀምሬ እየተኛው አይደለም፣ ግን አልገባም። ከዛሬ በኋላ ሌሊት እዩ ጩፋ ነግሮኛል፣
ጆ ባይደን አይመለስም ብሎኛል። በዛው ነው የሚሄደው ብሎኛል። መቼ ነው መለስ ልጅህን የምትሰበስባቸው? መጀመሪያ ዋናው ይሄድና ከዛ ይሰበስባቸዋል። ሰብሳቢ ይልኩና ያሰበስባቸዋል እንጂ እነሱ በቀላል አይሰበሰቡም። ምድረ ጠንቋይ! ጠንቋይ ማለት ምን ማለት ነው? ሌላዬ፣ አንቺ ግን የምታመጫቸው ቃላቶች እኔ የማላቃቸው ናቸው። እማላቃቸው ምክንያቱም ስላልኖርኩበት አላውቀውም። አንድ ሰው ስለሚኖርበት ነው የሚያውቀው። ሸርሙጣልሽ ሸርሙጣን የሚኖርሽበት አንቺ ነሽ። አላውቀውም እኔ። ምንድነው ደግሞ ያልሽው? ጠንቋ ያልሽ የምታስጠነቁው አንቺ ነሽ። እንግዲህ እኔ አላውቅም። ይህን ሁሉ አንቺ ነሽ። እኔ አላልኩም፣ ካፌ አልወጣም፣ አላውቀውማ። የሞተ ሰው አይነሳም እንዴ? አቀባበል እንዲያደርግላቸው ብለን ነው እኛ ያነሳን። ምን አደረግን? እንኳን አዲስ አበባ ወሎ እየተቀበረ ነው። እየመረረሽ ዋጭወ። አዎ ሀቢብቲ፣ ወሎንም ቢሆን በሆዳሞች በካሃዲዎች ነው እንጂ እንትን ያላችሁት እናንተ አሸንፋችሁ አይደለም። ገብቶሻል? ወሎም ላይ ቢሆን ማለት ነው። አሻጥር ነው አሻጥር ነው ሁሉንም ያደረጋችሁት እንጂ አሸንፋችሁ አይደለም። ግን አሻጥር አለ እዛው ተወልደው ባደጉ በካሃዲዎች እነሱ እንዳያደርጉንም ብለው በሚያስቧቸው ሰዎች ነው የተወጉት እንጂ በጀርባ በኩል ስለመጣችሁ እንጂ አሸንፏችሁ አይደለም። በነገራችን ላይ ይሄን ልታውቂ ይገባሻል። ሊንክ ላኪ። እሺ፣ እኔ አስለቃሽ ነው የምፈልገው። ዋይ ዋይ የሚል ነው የምፈልገው። አሁን እኔ ግጥሜን ጨርሻለሁ። አረ በእናትህ አንተ ደግሞ እስኪ እሺ፣ ያው ሊንክ ልቻለሁኝ እና ማለት ነው። አረ ትንሽ ነው የቀሩትም፣ ሙተው አለቁ እኮ ምድረ ሌባ ጁንታ ከሃዲዎች። እንሻላ ያልቃሉ። ኢትዮጵያን የካደ ንጹሃኖችን እየገደለ እንሻላ ማለት ፈጣሪም እኮ ዝም አይልም፣ እንደ ሰው አይቸኩልም እንጂ ፈጣሪ ራሱ መልስ ይሰጣል። ወላሂ ብቻ እናንተ ዱዓ አድርጉ፣ ዱዓ አድርጉ። ወላሂ ለአዚም አላህ እንደ ሰው አይደለም፣ ጊዜ ብቻ ነው እንትን የሚለው። ይጠፋሉ። ኢትዮጵያን የነካ ኢትዮጵያን እኔ እንጃ ለማጥፋት የመጣ አላህ ያጠፋዋል። እመኑኝ፣ ይሄ በቁርአን ራሱ በእኛ በቁርአን አለ። ኢትዮጵያኖች ሳይነኳቸው የማይነኩ ፍትሃዊ የሆኑ ናቸው፣ ከነሱ ውጭ ማለት ነው። ማኪዬ እንዴት ነሽ? እንኳን ደህና መጣሽ። ዋይ ዋይ እያልኩ ነው። ዛሬ ሳይለንት አረኩሽ፣ ደግሞ ሳይለንቱን ፍቹ። ሰላም አለይኩም ወረህመቱላሂ ወበረካቱ። ዋአሌይኩም ሰላም። አሁን እንግዲህ አትሳቂ አንቺ፣ አውሪ አሁን። ዋይ ዋይ በይ። የሚስቅ ሰው አለ በዛሬው ቀን ይሰማል። ኦኬ አይ ጁንቲ፣ አይ ጁንቲ ምስኪን ነበር። ኮሜንት ላንብብላት አንድ ጊዜ። እናንተ ናችሁ የምታልቁት። አንቺ ካፊር እንደ እግዚአብሔር እንደ አላህ ትያለሽ። እኔ እግዚአብሔር ብያለሁኝ እንዴ? እንኳን ያልኩ አበጀሁኝ፣ እንኳን ያልኩኝ። ምን አገባሽ ታዲያ ብል ማለት ነው። ዱባይ ዋይ ዋይ፣ ተለያየን። ማፊ ያ ጆንቲ ያ ሌሊ ማለት ነው። አዎ ወልክቦ። ዋይ ዋይ፣ ተለያየን። ዋይ ዋይ፣ ተለያየን። ተይኝ እንጂ ይሉኛል ተፋብኝ እንቅልፍ። ዋይ ዋይ፣ ተለያየን። ጁባይ ጁን
ግጥም አዘጋጁ አስለቃሽ ምናምን አዘጋጁ ዋይ ዋይ የሚል ማለት ነው። ተለያየን የሚል ዋይ ዋይ ተለያየን፣ አንተን አምነን ነበር ይተንከባለል ነው ዋይ ዋይ ተለያየን። በቪዲዮ በቪዲዮ ምኝ በቪዲዮ ካልሆን ይችላል፣ በቪዲዮ ነው የምፈልገው። ስሜ ይገባለን። ቆይ ተረጋጊ፣ ልብሴን ስታስተካክል ድረስ ነው። ዋይ ዋይ ተለያየን። ተረጋጊ ተረጋጊ፣ ልብሴን ላስተካክል። አንቺ የጁንታ መድኃኒት አለ ብለዋል። ሀሳብሽን ስጪ። ሀሳብ መስጠት ከፈለግሽ ሳትስቂ ስጪ። ሀሳብ መስጠት የምፈልጊው ዝም ብሎ መሳቅ አይመቸኝም። ተይ ልሳቅ እንዴ? ዋይ ዋይ ነው። ባይ ባይ። ስሰድብ ሳትሳደቢ ሀሳብሽን ግለጭ። እሺ፣ ዋይ ዋይ ነው። ባይ ባይ። የፈለግሽውን በይ፣ ግን ከስድብ አትሳደቢ። ስድብ ሳትሳደቢ በቃ ፈታ። ተሳደብኩ እንዴ? አልተሳደብሽም፣ አልተሳደብሽም። ያው እያስጠነቀቅሽ ነው። ቢሰድቡ ቢሳደቡ አትሳደቢ ነው ማለት ነው። ሐውር ባይ ጁበይድን ማሰላም። ያ ጁበይድን ማሰላም። ፋምንላ ዋይ ዋይ ተለያየ። ሰላም አለይኩም፣ እንዴት ናችሁ? አልሐምዱሊላህ ሰላም ነን። እንኳን ደህና መጣሽ። ምን ላይ ናችሁ? ምን ላይ ናችሁ? ያው ትሬኒንግ ላይ ነን። ሰውየው ታማልና። አይ ሰውየውማ በቅርቡ ይሞታል እኮ ሰውየው። በምን አወቅሽ? ማን ነገረሽ? በቃ እኔ ነገርኩሻ። ዋይ ባይ ተለያየ አትንደባለ አትንደባለይ ነው እንጂ አትንደባለይ። ማነሽ? ሀዌ ማለት ነው። አትንደባለይ ሳይሆን አትንደባለይ፣ ዋይ ዋይ ሳይሆን አትንደባለይ። ዜማምና ዝም አልሽ እኮ አውሪ። አይ እድል እየሰጣችሁ ነው። ካላወራችሁ ግን ተራ ተራ ታየ ነው። ኦኬ ዋይ ዋይ ተለያየን። ኪኪ ምን ዋናት? ዋይ ዋይ ተለያየን። የምር አንቺ አስለቃሽ መቀጠር አለብን። ሀዘን ላይ ናቸው። በቅርቡ ደግሞ ሞቱን እናመጣዋለን። ይቻላል፣ ይሞታል። ሀከዛ መዳሜ ዛሬ ቁልቋል አላመጣችም። ኧረ ማን ነው ቁልቋል የፈለገ? እኔ አመጣለታለሁ። ቁልቋል የፈለገ ማን ነው? መዳሜ ቁልቋል አላመጣችም ዛሬ። ሞየ ዘምዘም ሳምንት ታጠቡ። የምር ለምንድን ነው የምንታጠበው በሙያ ዘምዘም? ባይ ባይ ተለያየን። ባይ ባይ። እናንተ ቆይ ጁንታዎች ማለት ነው። እናንተ ምን አገባችሁ? እኛ እኮ የተናገርነው ጁ ባይድን ነው እንዴ? ስለ ጁ ባይድን ምን አገባችሁ? ዋለ ጌታዬ፣ ምን እናንተ አሜሪካዊ ነን አላችሁ? ሳ እናንተ እኮ ትግሬ ናችሁ፣ አሜሪካ አይደላችሁም። ኢትዮጵያም አይደላችሁም፣ አሜሪካም አይደላችሁም። ኢትዮጵያ አይደለንም ያላችሁት ደግሞ እራሳችሁ ናችሁ። ባይ ባይ ተለያየን። ስሙ ባይ ባይ ተለያየን። ባይ ባይ ታለም። ዋይ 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 ነው አንቺ። ስሙኝማ ግን ዘይነብ፣ አንቺ ቤት ማን አመጣቸው ነው እነዚህ ጁንታዎችን? እኔ አላውቅም ማን እንዳመጣቸው። እንደው የሰውየውን ፎቶ ሲያው እንደነበሩ መሰለኝ።
እኮ ሽንት እንትን ሽንት ይሞታል። አፊሩ አፊሩ ይሞታል። ተቅማ አፊሩ ተቅማጥ አታለቃቅሱ፣ ይሞታል። ያዛቸው ተቅማጥ ያዛቸው እኮ ባይ ትን ባይ ቢላል ትንሿ ቅበ ይደክምሻል እያለሽ ነው። ባይ ባይ ተለያየን። ባይ ባይ ዋይ ዋይ ነው። ዋይ ዋይ ተለያየን። ኧረ ምንም ፎጣ የላትም እናቴ። ባይ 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 አይደለም አንቺ፣ ዋይ ዋይ ነው። ባይ ባይ ዋይ ዋይ ተለያየን። ዋይ ዋይ እኔ ፎጣ የለኝም በነገራችን ላይ። ይሄንን ፎጣ በእናትሽ ላኪልኝ። እኔ ጋር እኮ መካ የለም ወላሂ። እሺ ማንም ያመጣልሽ። እሺ እኔ ልካለሁ ሰው። ማለት የት ነው ያለሽው? ጅዳ አይደለሽ? ጅዳ ነኝ እኔ። እኔ ራሱ ልመጣ እችላለሁ የሆነ ሰዓት። አትቅኒ። ኦኬ ነኝ። ያምራል የምር። አረ ትንሽ ፈነዳሁ በሳቅ እያለች ነው። በሳቅ ፈነዳሁ እያለ ነው ቢላል። ዋይ ዋይ ተለያየን። ዋይ ዋይ ተለያየን። እዚህ ውስጥ ያለው ዱቄት ነው፣ ዱቄት እና ሊጥ ነው። እሺ የመጣ ሰው አለ። ሰላም ብያለሁ። እንኳን ደህና መጣችሁ። ጁንታ እንዳታስገቢ። ይግቡ ይግቡ። እንዲያውም ምን ይወጣላቸዋል እንጂ ይግቡ። አለ ቦታ እኮ። እንኳን ሰላም መጣችሁ። ለማንኛውም አሁን የምትሰጡት ሀሳብ ካለ ሀሳባችሁን ስጡ። ተራ በተራ ሳትጮሁ ምናምን ነገር ማለት ነው። ምን ተሰማሽ? ምን ተሰማሽ በሰውየው መታመም? ሰውየው ስለታመመ ምክንያቱም እሱ በማይመለከተው እኛ ሀገር ውስጥ ገብቶ እያወናበደ ስለሆነ ማለት ነው። ትንሽ ደስታ ተሰምቶኛል። ያው የሰው ልጅ ለሰው ልጅ ሞት አይመኝም፣ ግን እሱ ለእኛ ሞትን እየተመኘ ስለሆነ ቤተሰቦቻችን በሱ ምክንያት እነሱ ማለቴ ሰው ገዳይ ሰዎችን ገድፎ እነሱን እያበረታታ ስለሆነ። ኦኬ ባይ። ሴትዮ ደበቅሽና? አዎ እንደዛ ሆኖ ደስ አላለኝ። ሄደች። ለማንኛውም እሺ፣ እኔ ሀሳቤን ቀጥላለሁ። እንግዲህ በማያገባው ገብቶ ኢትዮጵያኖችን እየገደለ ይገኛል። አላህ ደግሞ ዝም አይልም፣ መልስ አለው። ለንጹሃኖች መልስ አለው። ኢንሻአላህ ውጤቱን ያገኛል፣ ዋጋውን ያገኛል ማለት ነው። ብሌንዬ ጀና ይቀጥ ሀሳብ ካለሽ። አረ እኔ ኢንሻአላህ በቅርቡ ደግሞ ዛሬ ህክምና ነዋ በማያገባው ኢትዮጵያን ጁንታዎችን ደግፎ ለኢትዮጵያን ለመግደል የቆመ በቅርቡ ሞቱ ይቀርብለታል። ኢንሻአላህ ኢትዮጵያ ታሸንፋለች። ኢንሻአላህ ኦፍ ኮርስ። ማንጎ ደበቀችኝ እኮ አየሻታ፣ የቅናቷ ቅናት ደበቀችኝ። ቅናት አይደለም የሆነ ተከፋፈልና ነው። መልሰዋለሁ፣ ችግር የለም። ላ ከላስ ከሊ ከሊ ወላ ታዩ ደስ አይልም። እንዲህ ሲሆን እኮ በቃ ታዩ እንደዛው አርጊ እና ማነህ ወንድሜ፣ አታወራም የገባው ኢትዮጵያን የነካ የለውም በረካ። አዎ ኢትዮጵያን የነካ የለውም በረካ። እነሱ ካልደረሱባቸው የማይደርሱ ህዝቦች ናቸው፣ ፍትሃዊ የሆኑ ናቸው ተብሏል። በረሱል ዘመን ራሱ ማለት ነው። ወደ ሀበሻ ሂዱ ተብለው ተነግረዋል። እና ከነኩንም ዝም አንልም፣ ሳይነኩን ደግሞ አንነካም። ኢትዮጵያን ደግሞ ማንም አያጠፋትም። ኢትዮጵያን የነካ አይደለም ለማጥፋት ያሰበ ገና ያስተበ ራሱ ይጠፋል ማለት ነው። እና ተጠንቀቁ እንግዲህ ጆ ባይደንን ያመናችሁ ሰዎች የት ልትገቡ ነው? ምንድን ነው መጨረሻችሁ?
ትንሿን ብቅ አድርጊያት አለች እኮ አለች እኮ ለዊ ትንሿ። ተጠርታ መሰለኝ። እና ይህንን ይመስላል። ተንቀጭቅጆ ነበረ የላኛው ጌታ፣ ሁሉን ተመልካች የሆነው ጌታ ደግሞ ውጤቱን ሰጠው ማለት ነው። የሰው ልጅ እኮ እንደፈለገ የፈለገውን አድርጎ ሊኖር አይችልም። እንደፈለገ ሰዎችን በድሎ ገድሎ በቃ የፈለገውን ነገር ሰርቶ በነፃነት አይቀመጥም። ዛሬ ምድር ላይ ራሱ የሆነ እንትን ዋጋውን ባያገኝ ስንሞት ሂሳብ የሚባል ነገር አለ። ሁላችንም ሂሳባችን እናገኛለን። እንደዚህ ሰዎችን አላህ የፈጠረውን ፍጡር ገለን እኛ በአሰቃቂ ሁኔታ ቆራርጠን ሰዎችን ጨፍጭፈን በቃ ሞትን ተቀበርን፣ እንትን ስጋችን አጥንታችን እንትን አለ። ከዛ በኋላ ምንም አይነት ህይወት የለም ማለት አይደለም። ሙቶ መነሳት የሚባል አለ፣ ጥያቄ አለ። ከዛ በኋላ ሁላችንም ምንዳችንን እናገኛለን ማለት ነው። ነገሩ ይሄ እኮ ለሚገባው ሰው ነው የሚወራው አይደል? ለማይገባው ሰው ይህን ቢያወሩት ትርጉም የለውም። እና ዛሬ ምድር ላይ እንደፈለግን ኖረን በቃ እንደፈለግን የፈለግነውን ነገር አድርገን ሞትን ሞትን በቃ ከተመ፣ እዚህ ጋር ህይወት ቆመ ማለት አይደለም። ጥያቄ የሚባል አለ፣ የጥያቄ ቀን አለ። ያ ይመጣል ሁላችንም ለሰው ልጆች በሙሉ ማለት ነው። መልካም ከሰራህ መልካም ነገር ታገኛለህ። በስራችን ልክ ፍትሃዊ የሆነው አምላካችን ይሰጠናል ማለት ነው። እንደናንተ ግቡ አይል ምን አይል ፍትሃዊ ለፈጠረው ፍጡር ፍትሃዊ የሆነ ፈጣሪ ያለን እና ታገኝታላችሁ ውጤታችሁን ማለት ነው። አዎ የኢትዮጵያ አምላክ አያንቀላፋም፣ አይተኛም፣ ዝም አይልም፣ እንደ ሰው አይቸኩልም። ጊዜ ሊወስድ ይችላል፣ ግን መልስ አለው። የንጹሃኖች ደም የንጹሃኖች ነፍስ ይፈርድባችኋል። እውነቴን ነው። እናንተም ላይ ልጆቻችሁ ላይ ዘር ማንዘራችሁ ላይ ይፈርድባችኋል፣ ይሰጣችኋል። የወሎን እናት የወሎን ሕፃን እንደዛ በግፍ ገላችሁ አፈናቅላችሁ የፈለጋችሁትን አድርጋችሁ አትቀሩ። ሁሉም ሰው ዋጋውን ያገኛል። እንዴት ናችሁ የኢትዮጵያ ልጆች? ያለን አልሐምዱሊላህ ሰላም ነን። እንኳን ደህና መጣችሁ ውድ ቤተሰቦቼ። እሺ ለውዬ ሀሳብሽም መቀጠል ትቻለሽ። ተመልሰሻል መሰል። እውነት ነው። ሀቅ እንደ ጭራ ብትቀጥንም አትበጠስም። አላህም ከተበዳዮች ነው። አዎ በአላህና በተበዳዮች መካከል ምንም አይነት ግርዶሽ የለም። ይደርሳል። እናንተ ዱአ አድርጉ ሁላችሁም በየእምነታችሁ። የወሎ እናቶች፣ የወሎ ህፃናቶች፣ አጠቃላይ የአፋር ያለ ምንም እንትናቸው የተገደሉት ነፍሳቸው ይፋረዳችሁ። ኢትዮጵያ ለዘላለም ትኖራለች። ሞት ለጁንታ ኢንሻአላህ። ይሄማ አይቀርም እኮ የማይቀር ጉዳይ ነው። እና ሰውየውን መንገድ ጀምሯል እንግዲህ ኢንሻአላህ መንገድ ስለጀመረ ተመልሶ እንደማይመጣ ተስፋ አደርጋለሁኝ። ጀና አውሪ፣ ምን ነው ተሰቅላችሁ እኮ ዝም አላችሁ። ካልሆነ ስክሪን እንትኑ ሙሉ ላደርገው ነው። አርጊው ሀሳብ የለሽም? ሀሳብ የለኝም። ልጨፍር ነው የመጣሁት። ባይ ባይ ጆ ባይደን። ባይ ባይ አይደለም፣ ዋይ ዋይ ነው የመጣሁት። ለቅሶ ሊደርስ ነው የመጣሁት እና ወይ ደረሽ ድረሽ ወይ ወይ በይ።
ስገባ ጀምር እኮ ነው ዋይ ዋይ ስል የነበረው። ላዊ ላዊ ነበረች የምትችልበት ጠፋች። ዋይ ዋይ ተለያየን አለው መዳሜ። ሁለት ጋር ፒስ ምናምን የለም፣ ምክንያቱም ምንጊዜ ክፍሌ ውስጥ ነው ያለው። ዛ ላዊ ብላይ በቃ ዋይ ዋይ ተለያየን፣ ዋይ ዋይ ተለያየን። ጁባይድን ጁባይድን እንደሱ አይደለም። በሀረካት በሀረካት በይ። ይሄኛው ሰውዬ ይውረድ፣ ካላወራ ምን ያደርጋል? ለማታወራ ከሆነ ክላስ ወርድ ነው። ይቅርታ ወንድሜ ማለት ነው። በቂጣ ላሞቅ ነው እንዴ? አምዛ አይሆነን እኮ ወይ አያወራ ወይ መሰለኝ በድሪ መሰለችኝ፣ ግን ወንድ አይመሰለኝም። ባይ ባይ ከሚያየን ማለት ቤድን ማለት ኢትዮጵያን ለማፍረስ የተዘጋጀ የአሜሪካ መሪ ነው። እኛ በሀገራችን ላይ ሀገራቸውን ክደው ለሌላ ዜጋ የሸጡ የሀገራችን ዜጎች ሀገራችን እናፈርሳለን ብለው የተነሱ ዜጎች ለእነሱ ግዳፍ እያደረገ በእነሱ ምክንያት የእኛ ቤተሰቦች ተሰደውና ምን ላይ እንደሆኑ አናውቅም። ስለዚህ የጆ ባይደን መታመም ወይም ሆስፒታል መግባት ትንሽ አስደስቶኛል ብዬ እላለው ማለት ነው። ዋን ጌታዬ እና ኢትዮጵያን የነካ ደግሞ በረካ የለውም። እያነበብሽ ነው ወለ እያወራሽ? እኔ እኮ እያነበብሽ ነው የመሰለኝ። ኦንላይን ላይ እያወራሁ እንጂ እኔ እኮ ጋዜጠኛ ነኝ እንዴ? ምን ነካሽ? ወን ላይ የምታነቢ ነው የምትመስሊው። ጆ ባይደን ያለ ጆ ባይደን መትነል ያ ጆ ባይደን ዶናት ምስኪኑ ጁንታ ተሸከምችው። እኔ እኮ ልጅቷ ጋዜጠኛ ነኝ እንዴ? የምነካት እንዴ? እነ ጆ ባይደን እኮ ናቸው የሚንከባለሉ። ይዞ ሊሄድ ለጆ ባይደን ልልክልህ። ዋይ ዋይ ተለያየን፣ ዋይ ዋይ ተለያየን፣ ዋይ ዋይ ተለያየን፣ ዋይ ዋይ ተለያየን፣ ዋይ ዋይ ተለያየን። በነገራችን ላይ ዶናት ጁንታ ነው፣ ምስኪን ጁንታ ነው፣ ውሽማዬ ነው። ዋይ ዋይ ተለያየ። ዋይ ዋይ ተለያየን። አሁን ነው ዋይ ዋይ ማለት፣ አሁን ነው ዋይ ዋይ ማለት ውሽማ ያለች። በነገራችን ላይ እኛ ያወራነው ስለ ሰውየው ነው፣ ግን የሚሳደቡት ለምንድን ነው? እኛ ተናገር ነው ሰውየውን የተናገር ነው። እኛ ስለ ጆ ባይደን ነው። ጆ ባይደን ደግሞ የአሜሪካ ሴትዮሽ ስራሷ አንዷ ጆ ባይደን ናብሽል እንዴ? እኮ እሷ እኮ ሁለተኛዋ ጁንታ ናት። እንዴት መጣች? መጣችልሽ ሴትዮሽ ከኋላሽ ማለት ነው። ልታመኝታኝ ነው በሳቅ ላ ፈርሃነ ሌሽ እኩል ፈርሃን የተሸከምሽው የት ሄደ? ጣለችው እኮ ኪስ እኮ ነው። ኪሱ ኪስ ጉንትን ነው። እኔ ጋር የለም መሸከም። እናቴ ባይ ባይ ትለያየን። ደግሞ ቂጣው ይቃጠል እንዳትቃጠይ እባክህ። ወይ ወይ ስትይ ዋይ ዋይ ቂጣው ቂጣው እንዳያምር። አማራ ሳይንት እንኳን ደህና መጣህ፣ ሰላም ብያለሁኝ። አዲስ የመጣችሁ እንኳን ደህና መጣችሁ፣ ሁላችሁንም ሰላም ብያለሁኝ።
አንተ ዶናት ማለት ነው። እኔ ብርቅ የመሰለህ እንዴ? ዶናት ተው እንከባበር። ውሽማ ውሽማ ነው ብለሽ አልያዥልኝ። እንዴት እሱን ውሽማ ትይዣለሽ? እንዳልፈታህ እንዳልፈታህ፣ እኔ ከፈታሁ ሊጣ አታገኝም። ስለዚህ ስርዓት ይዘህ ተቀመጥ። ለሊት ብሎ ነው ለሊት ብሎ እኮ ነው ከፈታው ሊት ስለማታገኝ ማለት ነው። ይህ ሶኬት ደግሞ ጁንጣሁን እሷ ዛሬ ከፈታው ማለት ነው ሊት አታገኝም። እና አንከባበር ሰላም ወራህመቱላሂ ወበረካቱ። እንኳን ደህና መጣ ሰላም ብያለሁ። እንግዲህ ሰውየው መንገድ ጀምሯል። ስለሱ እያወራን ያለ ነው። ስለሱ ስናወራ የሚሳደብ ሰው ሞልቷል። ለምን እንደሚሳደቡ አላውቅም። አሜሪካንን አልኮ ጭራሽ ማለት ነው። ዋን ጌታዬ፣ እኛ ስለ ጆ ባይደን ነው ያወራነው። ስለ አስለቅሳይን ቆራሪው መሰልሽ። ልዋጭ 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 ሊጥሽ ይጣፍጣል እንዴ? ጠጥተው ነበር እንዳንተም ዋይ ዋይ ተለያየን። ለማንኛውም ለሀገራችን እንደ አድርጉ ሰላም እንዳመጣ በኢትዮጵያ ጣልቃ የሚገቡትን እኒህን ጥልቅ ብዬዎችን አላህ ያንሳልን። እንደጀመረ ይጨርሳችሁ ኢንሻላህ። ኢትዮጵያ ሰላም ትሆናለች፣ ህዝቦቿም አንድ ይሆናሉ። ሊጥ በቁልቋል ቀይሩን ወሎዮች፣ ተለያየን። ዋይ ዋይ ጨርሳችሁታል? ከየት አንተ ነው የምንቀይራችሁ? ጨርሳችሁታል እኮ ምኑ ነው የምንቀይራችሁ? ዋይ ዋይ ተለያየን፣ ሊጡን በቁልቋል ቀይሩን ወሎዮች። ዋይ ዋይ ተለያየን፣ እኛ ቁልቋል አንፈልግም። እንዴ ያድርቀን እንዴ ደግሞ ቁልቋል በልተን። ባይደን እኮ በቁሙ የሞተ ነው። በእርግጥ ነው ልክ ነህ፣ ግን ይጨርሰው እንዳይቆም ያድርገው። ዋይ ተለያየን፣ ዋይ ዋይ ተለያየን፣ ዋይ ዋይ ተለያየን። አፈሩን ነው የተዋችሁት፣ አፈሩን ነው ያስቀራችሁት። እንግዲህ አፈሩን ተወስዱት እንደሆነ አላውቅም። የኢትዮጵያ ሊጥ መቼም አያልቅም። የእኛ የወሎዮች አልቋል። ዋይ ዋይ አያልቅም፣ የእኛ ሊጥ አያልቅም። ዋይ ዋይ ተለያየን። ኬሻ ሁኔታ አደረግሽው። የእሺ ሁኔታ አደረግሽው። ዋይ ዋይ ተለያየን፣ ዋይ ዋይ ተለያየን፣ ዋይ ዋይ ተለያየን፣ ዋይ ዋይ ተለያየን። አንሰጣቸውም ሊጥ ማፊ እዛው ቁልቋቸው ሊቋላቁ እንደ እኛ ምናገባ። የባቲው አንቺ ከየት አምጥተሽ ትሰጫቸዋለሽ?
ليت يولدوا ليت الناتية الناتية وكاتشو ليت واي واي تلياين تبيدن واي واي تلياين فعمان الله تبيدن باي باي تلياين تبيدن واي واي تلياين فعمان الله يشوفك بال جهنم ما تنفضل يسوني مثل شويمر أرقيت أما يالش الوات الوات جو بايدن جو بايدن جو بايدن جو بايدن جو بايدن جو بايدن الوات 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 جو بايدن جو بايدن جو بايدن واي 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 تلي ياين يا جو بايدن واي واي سيتي يوشي عبدتشي بلان لك سيتو يما من هنا شنو قالتشي يا أمريكا من قصتي تامو هوسبيتال جبتونا قالت انا بيتم من يادر قلش قالتشي اي اسو بقراتش اللي يهونا طور النت سلا تفترى لا مجري موكي يا قزة سلا هنا تامو هوسبيتال سلا جبا دس بولوينو اكوا كذا هيجيت افري قالتشي واي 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 تلياين واي واي تلياين كك مدام نبودش مدام قوي اي تانيالش ود لاي تانيالش ناي بي يارتين ينورات مانسنا واي واي تلياين يقربو اي زوج አይዞቹ ኢትዮጵያን የነካ ያለውን በረካ አይዞን የኢትዮጵያ ልጆች መዳምሽ ከመጣች ላ አሷ ታቃለች እየሰማች ነው እኮ የምር ማረፍት ጎልኝ ትስማታለች በነገር አው ሰምታኛለች ምንድነው ነይ በያለች ነው ቆይ ደስታ ላይ ነው ደስታ አበደች ብለው ሙስጥፋ መጃኒን እንዳትወስድሽ ያ ተስደኝ አይ ጁበይድን ጋር እንገናኛለን እዛ መቃብር ውስጥ ማለት ነው ማፊ ሙስሊላ ቢስሚላ ምን ነው አንቺ ጁበይድን ጋር በቦክስ እንገጠማለን ማ ሙስሊላ ለተغلقو ቦታቸው የምትመደቡበት ላይ ያለ ደሞ ችግሩ Why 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 የምር ግን ወላሂ የዚህ ሁሉ ግፍ የህፃናቶች ሞት ሁሉ ግፍ አለ አይቶ ነው እንዲህ ያደረገው ኢንሻአላህ ጨርሰዋል ደሞ እሱ እኔ ደሞ ነገ ገባለው ዶናት ቡክራ ኢቤት ያና አስተናኒ ኢንሻአላህ ቢዝኒላህ አልዮም ሂና አልዮም ነፍስ ተፈልቲና ቡክራ ኢንሻአላህ እኔ ቤት ማለት ነው ኦራሊዮን አስለቃቂ ኦራሊዮን አስዛሪ ሊሊ የት ገባች የጁበይድን ደጋፊ የት ሄደች ሀዋ የሱኩ አጁዛ ነው ይመት ይሞት ኸሊ አይ እኔም ከሞት ምን ማለት ዘህ ጁጆሮን ይዘዋል አንተ ምን አገባህን ለነሱ ለኢትዮጵያ የምትደኸለው شو دخلك بيننا ونحن آمين حياتي علها يا لو كدم كدب رسيو واي واي تاني ياين واي واي تاني ياين واي واي تاني ياين واي واي تاني ياين የጁበይድን ደጋፊዎች
አይዞን አይዞን፣ የጁቬድን ደጋፊዎች አይዞን አይዞን። እኛ ኢትዮጵያውያኖች በሰው አንጨክንም። የለቅሶ ግጥም አትፈልጉም ወይ? ግጠሙልን ግጠሙልን። ዶናስ መልካም አዳር። ቲንክ ዩ። ግን ደብረ ጽዮን ያዋጣል። ደህና መጣሽ። ሰላም ብያለሁ። እስኪ ሰላም ልበላችሁ አንድ ጊዜ። ሀዋ ዶናት ሰላም እደር። አንተ እንኳን ጥሩ ሰው ነህ። ሰላም እደር። ግን ምን ሰምታችሁ ነው? ሀዋዬ ማማዬ ሰሙቲ ታሞ ሆስፒታል ገብቷል እና ያው መሄዱ አይቀርም ብለን ነው። አይደክመኝም በሱ ምክንያት ቤተሰቦች ምን ላይ እንደሆኑ ስለማላውቅ አይደክመኝም። ቁሜ አድሬ ቁሜ ባድር ራሱ ማለት ነው። እሺ አንድ ጊዜ ላንብብ። ባይደን የሞተ በድን ባይደን መረጥ ነው ካደን ባይደን ከታመመ አይድን ባይደን አምላክ ይፍረደን። ኦኬ የለቅሶ ግጥም ነው። ሊጥ ጠጭነኝ ጥሩ ሰው አትበይኝ። ኦኬ ጥሩ አለመሆንክን ራስህ ከመሰከርክ እንግዲህ ምንም ላደርግህ አልችልም። ጎበዝ፣ ማመንህ ራሱ አንድ እንትን ነው። አምሃራ ተገጠመ። እና እንግዲህ ለማንኛውም ኢትዮጵያን የጠላ ኢትዮጵያን የነካ ኢትዮጵያን ያጠፋ የመጣ አላህ ያጥፋው። ብዙም መቆየት አልፈልግም። ይበቃኛል ማለት ነው። በቃ ልውጭ ነው። ሳይለንት ካላወራሽ አትንኮች ካወራሽ ልውረድ ልወርድ ነው። አታውረጂ ግን የሆነ ድምፅ አለ ብዬ ምትወርጂ ነው። ክክክ በእናንተ ማነን? ለማንኛውም እናመሰግናለን። ዋይ ዋይ ተለያየን ማለት በእናንተ ማነን ማለት እንዴ? ስራችሁ እኮ የሚታይ ነው በግልጽ። ስራችሁ እኮ በግልጽ የሚታይ ነው። የሀገር ዓለም የሚያውቀው ነው። ያው አንተ አትሳደብም፣ ብዙ ቦታ ይሃለኝ። ያው ሌሎች ግን ይሳደባሉ። ስድብ ደግሞ አይገርመንም። መስደብ ቀርቶ ብዙ ነገር እየተደረገ ስለሆነ እሺ። አማራ ሳይንት ሰላም እደር። አረ ምቀኞች ይጥፉ የነኩ ኢንሻአላህ የስራቸውን ይስጣቸው ያረብ ኢንሻአላህ። አላህ እኮ ዝም አይልም፣ መልስ አለው። እንደ ሰው አይደለም፣ አይቸኩልም፣ መልስ አለው ለሁሉም። ማንም ሰው በድሎ ዋጋው ሳይሰጠው አይቀርም አላህ ጋር። ማንኛውም ሰው በየትኛውም ሁኔታ ሰዎችን ስንበድል ዋጋችን እናገኛለን። ሁሉም ብቻ እናንተ ሰዎችን አትበድሉ። ሰብ አደረግኩሽ አላደረግኩሽም ነበር። አመሰግናለሁ የኔዎች። ትንሿ ይመችሽ ዜድዬ፣ ዘና አደረጋችሁኝ። ጆ ባይደን ከሞተ አዙማ ጠራችኋለሁ እንዴ? እኔ ቤት ራሱ ድግስ አለ ይዛኔ ማለት ነው። ሀዋሽ ዋይ ዋይ ተለያየን ብሎሻል። ድሮስ መች አንድ ናችሁ? አንድ እኮ አይደላችሁም። ቻው እህቴ ዜድዬ። እሺ የእኔ ቆንጆ ሰላም ደሪልኝ። እኔንም ሰብ አድርጉኝ እያለች ነው እንግዲህ ከላይ ያለችዋለሽ። እና ሀገራችንን ሰላም ያደርግልን። ኢትዮጵያን አይደለም መንካት
ገና በእሷ ላይ ሴራ ተንኮል የሚያስበውን ማንኛውንም ሰው ያጥፋለን። ኢንሻላ በፍቅር በአንድነት የምንኖርባት ኢትዮጵያ በቅርቡ ትመጣለች ብዬ አስባለሁ። ከየት ነው የምትመጣው እንዳትሉኝ ባይሆን ምቀኛ ነሽ እሳ ማለት በምንድን ነው የምመቀነው? ይህ እንግዲህ ስድብህ እዚህ ጋር ሊጀምር ነው። በምንድን ነው የምመቀነው በአንተ? ኧረ ወላሂን ይላል የምመቀነው በአንተ እንዴ? ማነህ አንተ? መጀመሪያ ደግሞ ለሊት እንትንን የምመቀነው ወይ ስራ አጣዊ ስንት የሚያስቀና እያለ በአንተ ቀራለሁ። በእናትህ ተዋ። ዛሬ ምን አክባር አለ? የት ማማ የት? ወሎ ወሎ ቦረና የወሎ ቦረና ልጆች ከሆናችሁ ሀያት ጋር ደውዬ ነበር። ሀያት ቲዩብን ታውቋታላችሁ፣ ሰላም ነው ብላለች ማለት ነው። እንደዚህ ግን ምንም አይነት አክባር የለኝም። ወሎ ቦረና መካነ ሰላም ከላላ ምናምን እዛ አካባቢ ሰላም እንደሆነ ነግራኛል። ወይ ቀረርቶ ቀረርቶ አይደለም፣ እኔ በአንድ በማላውቀው ሰው እንዴት እቀናለሁ? ያውም ደግሞ ሊጥ በሚጠጣ ሰው እንዴት እቀናለሁ? ስታስቡ እዚህ ጋር ስምህን ብቻ ነው የማውቀው፣ እንዴት እቀናለሁ? እኔ አልቀናም። አሁን ለምናገር ግን የውስጥ ችግር ወደ እነሱ ማሳበብ እንዴት ታይዋለች እህቴ? አልገባኝም፣ ምን ማለት ነው? ሀዋዬ ሰወድሽ ውሽማ ይኮና እንዴ? ቀናሽ ቀንደሽ ነው አለኝ እኮ አንቺ። ኧረ ለቀንደሽ ሰጁ ወይ ሲኮ። እሺ እኔ ውድ ሰብስክራይብ አድርጊኝ። እሺ አዲስ ከሆንሽ እንኳን ደህና መጣሽ። መዲ እንኳን ደህና መጣሽ። ሰላም ብያለሁ። እንዴት አመሸሽ? እና እኔ የሚበቃኝ ልውጣ በቃ። እኔም እራት ልበላ ነው። ደህና ደሩ ጁበድን። ዋይ ዋይ ትልያየን እያን እንሰናበት ትፈለ እንድንን እሳት ስንለኩስ ሞበስ ጁንቱ እንደት ያ ረቢ ሰላም ለሀገራችን። አሚን አማረኩበት እኔ ፋኖ ነኝ፣ ጁንት አልሆንም። አማራ ነኝ፣ ኢትዮጵያዊ ነኝ። ጁንታ ማለት እኮ ኢትዮጵያን የሚጠላ ነው። ስለዚህ እኔ ሙስተሂል ሙስተሂል። ሰላም ዋይ ዋይ ተለያየን፣ ዋይ ዋይ ተለያየን፣ ዋይ ዋይ ተለያየን። ጆ ባይደን ጠዋት እንደዛ ያለሽ እንሻላ ከእንቅልፍ ስትነሽ ዋይ ዋይ ተለያየን። እሺ ትንሽ ዋቀማ ዋይ ዋይ ተለያየን። ጆ ባይደን ዋይ ዋይ ተለያየን። ግን ስንቶቻችሁ ናችሁ በጁንታ የምታቆኝ? በነገራችን ላይ የሆነ ሰዓት የሆነ ቪዲዮ ሰርቼ በሰጠሁ ኮሜንት ነው ያወቅኩህ፣ በነገራችን ላይ ማለት ነው ዶናት። ከዛ በፊት ግን ማለት አላውቅህም ነበር። በቃ ማለት አውቅሃለሁ፣ ግን እንደዛ አላውቅህም ነበር። ስልት አልገባኝም። የሆነ ኮመንት አንብቤ
የመከላከያ ችግር ማፈግፈግ ስልት አልገባኝም። እኔ ስለ መከላከያ ላወራ አልመጣሁም፣ ይቅርታ አድርግልኝ። እና እኔ ራሱ አላውቅም ስለ መከላከያ ታሪክ የመዳም የለኝም። ቅመም ነን ኩሽና ነው ያለ ነው። እና ማፈግፈግ ስልታዊ ማፈግፈግ ማለት ምን እንደሆነ እኔ አላውቅም። ጠይቃቸው ሌሎችን ማለት ነው። ዋይ ዋይ ተለያየን። ጁባይደን ዛሬ ከኛ ተለይቶ ሆስፒታል ስላደረ በጣም ትልቅ ጸጸት፣ ትልቅ ሐዘን ተሰምቶናል። ጓደኞች ሐዘናችንን እየገለጽን ነው ያለ ነው። እናት ሀገሬ፣ ወአለይኩም ሰላም ወረህመቱላሂ ወበረካቱ። ትንሿ ዛሬ የተወዘወሽበት ነገር ስትራፖ እንዳይ እንጃለሽ እንዳይዝሽ ነው። ስፖርተኛ ነኝ። 24 ሰዓት ስትሽከረከር ነው እኮ የምትለው። ይሄን አታውቅም እንዴ? አጥላይ አንዙሪ ስትባል እኮ ነው የምትለው። ሩሂ ጂቢ ታሊ ስባል ስለምሆን ማለት ነው። ቻው፣ ልወርድ ነው እና ለውዬ መልካም ምሽት ይሁንላችሁ። ሁላችሁም ስለነበረን ቆይታ አመሰግናለሁ። እንግዲህ ኢትዮጵያን እየጠላ አላህ ያዋርደው፣ ኢትዮጵያን በክፉ ያሰበ፣ ኢትዮጵያን ሊያፈርስ የመጣ አላህ ያፍርሰው። ስለነበረን ቆይታ ከልብ አመሰግናለሁ። ኢትዮጵያ ታሸንፋለች፣ የኢትዮጵያ ጠላት ደግሞ ይጠፋል። መልካም ምሽት ይሁንላችሁ ውድ ቤተሰቦቼ።